ከመጀመሪያዎቹ ሰሃባዎች አንደኛው የነበረው ኢትዮጵያዊው ቢላል የመጀመሪያውን አዛን አደረገ። እኛም በስራቸው ታታሪ ርዝቃቸውን አክባሪና ታማኝነታቸውን ማስመስካሪ ለሆኑት ፍላጎታቸውን ልናሟላ እስከዛሬ በቅርንጫፍ መስኮት ስናቀርብላቸው የቆየነውን አገልግሎት በማሳደግ የሸሪዓው ኮሚቴ ባጸደቀው መሰረት የመጀመሪያውን ከወለድ ነጻ የባንክ አገልግሎቶችን ብቻ የሚሰጥ ቅርንጫፍ በቦሌ ሚካኤል ከፍተን ቢላል ስንል ሰየምነው። እንዲሁም ከ30 በላይ ቅርንጫፎችን በአዲስ አበባና በክልል ከተሞች የከፈትን ሲሆን በቅርብ ጊዜ ውስጥም በሁሉም አቅጣጫ ለደንበኞቻችን ቅርብ እንሆናለን። ለተሟላ ከወለድ ነጻ የባንክ አገልግሎት የኢትዮጵያ ንግድ ባንክ ሁሌም የሚተማመኑበት ባንክ። السلام عليكم ورحمة الله وبركاته. بسم الله الرحمن الرحيم. إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا، من يهده الله فلا مضل له ومن يضلل فلا هادي له، وأشهد أن لا إله إلا الله وحده لا شريك له، وأشهد أن سيدنا وحبيبنا محمدًا عبد الله ورسوله، بلغ الرسالة وأدى الأمانة ونصح الأمة، صلوات ربي وتسليماته عليه وعلى آله وأصحابه ومن اهتدى بهديه إلى يوم الدين. أما بعد، يتكبراتشوه يا أفريكا تبي تكتاتايوش በያላችሁበት ሆናችሁ የጥያቄና የመልስ ፕሮግራሞቻችሁን እየተከታተላችሁ ያላችሁ፣ ዛሬም እንደተለመደው ያአላህ ፍቃድ ሆኖ ጥያቄዎቻችሁን ለማስተናገድ በዝግጅት ላይ ነን ያለነው። ሁላችሁም ተጠቃሚ ጥያቄዎችን በማቅረብ ለራሳችሁም ሆነ ለሌሎች ወንድሞችና እህቶቻችሁ አስተማሪ እንድትሆኑ አደራይ የጸና ነው። ወደ ጥያቄዎቻችሁ። السلام عليكم إثيوبيا. السلام عليكم. وعليكم السلام ورحمة الله وبركاته. إياك يا نبري. أيوة. أرد تتعرج لم تأي قرولي والإنسلان وإن في يل يالله أنسن فالنواسا يرسا من ما قرأ يالبن. ማንም ሰው አንድ ሙስሊም እርድ ሊያርድ ሲል መዘጋጀት ያለበት ይሄን ሰሳ በአላህ ስም ካልታረደ በክት ስለሚሆን ያአላህን ስም ማውሳት አለብኝ ብሎ ማሰብ አለበት። ሆኖም ግን በተለያዩ አጋጣሚዎች ሊረሳ ይችላል። ከተረሳ ሙስሊም የሆነ ሰው ከረሳው ያአላህ ስም በውስጡ ስላለ ችግር የለውም የሚሉ ዑለማዎች አሉ። በዚህ ነው ምንደው የከረሳ አላህ Subhanahu Wa Ta'ala لا تؤاخذنا إن نسينا أو أخطأنا ይላሉ ሙስሊሞች ይላል አላህ። ነብዩ ደሞ አለይሂ ሰላቱ ወሰለም አላህ ተቀበይ ያለው فعلتو فعلتو ብሏልና የረሳ ሰው አይጠየቅም አይበክትበትም ኢንሻአላህ። ለተኛን ጠያቂያለኝ أيوة. ባለቤቴን ከማግባት በፊት ያው ከቤተሰቦቿ ጋርና ያው ከነሱ ጋር የሆነ ያው ጓደኛ የሆነ ከወንድሞቿ ጋር ቤታቸው ይመጣል እና በጣም ይቀራረቡት ሰው ነበር። ያው እሷን ለትዳር ይፈልጋል ነበር
ليلى ميفلغات سو نبر ميفلغات نبر ياو صايباتشو نبر لبيتسبم لنسو لغنزبم تلايقو ساقوتم يرداتشو نبر አሁን እኔ ካገባሁት በኋላም ለዛ ገንዘብ አንዳንዴ ይልካል ቁጣቁም ይልካል እና ይሄ ለቤታችን መጣቀም እንዴት ይታያል? ምን ችግር አለው? ምን ችግር አለው? ይሄ እኮ ማለት እንደውም የሚያመለክተው ለሷ ብሎ እንዳልሆነ ነው የሚያሆነው። መጀመሪያም ቢሆን እርዳታው ለመርዳት ብቻ የሚያረጋው ነገር ግን የእሷን ደግሞ የሚጠይቅ የነበረው ከምንም ጋራ አገናኝቶ በገንዘብ ደልሎ በመናምን ሳይሆን በትዳር አስቧት እንደነበረ ነው የሚያመለክተው። ለሷ ብሎ ሚረዳ ቢሆን ኖሮ እሷን ሲያጣ እርዳታውን ያቆም ነበር። ስለዚህ የሚያረጋው ነገር ምንም እናንተ ላይ ችግር የሚያመጣው ነገር የለውም። ሶስተኛ ጥያቄ ብዙ ጊዜ ጥያቄ የሆነ ነገር ላለማረክ ስትል ወይም የሆነ ነገር እንዳይሆን ኦንላይን ትላለች ብዙ ጊዜ። አዎ እንደልምድ በቃ አሁን ማለት ኦንላይን ትላለች እና ያን ነገር ግን ሳትፈጽመው ወይም ጾም ሳትጾም በዛ ይቀራል። ይሄ እንዴት አሀ እና ታረጋለች እንዴ ወላሂ ብላ ከዚያ በኋላ ትፈጽመዋለች? ትፈጽመዋለች የሆነ ነገር ለምሳሌ አላረክም ኦንላይን ትልና አረ መጾም አይደለም መጀመሪያ ወደ መጾም ለምን ሄድክ? መጾምማ ቀላሉ ነው። 10 ሰው ማብላት ወይ 10 ሰው ማልበስ ነው ያለባት እኮ። ፈከፋራቱሁ ኢጥዓሙ 10 መሳኪና አው ኪስወቱሁ ነው የሚለው። ይሄንን ካልቻለች ነው ይሄን ማድረግ ማትችል ከሆነ ነው ወደዚያ የሚሄደው። ሌላው ደግሞ እንደዚህ አንድ ቀን ሊከሰት ይችላል ሁለት ቀን ሊከሰት ይችላል። እንዴት ሁሉ ጊዜ እንደዚህ ያለ ነገር ላይ ለምን ወደ መሃል ላይ ይከዳል? እኔ ሁሉ ጊዜ አይ እንደዛ አትበይ ተዋለለም ላታለው ግን እሳ የመርታት ወንጥላል ምን እንደዚህ የለም። አንድ ሰው እበላለሁ ወላሂ እበላለሁ ወላሂ ምናምን እንደ ወላሂ ከመላሱ ማይለይ ሰው አለ። ይሄ ጥንቃቄ ማድረግ ያስፈልጋል። ወላ ተጃሉላህ ዑርደተ ሊአይማኒኩም ይሄ እንዲያለ ሁሉ ጊዜ መቀለጃ አይደለም። ማህላኩም ያስፈልገው መታመን ወይም ነገሩን ለማረጋጋት ሲፈልግ ነው እንጂ ለተራ ነገር ማህላ መባል የለበትም። ስለዚህ ባለፉት ብዙ ጊዜ እንግዲህ ካለች በተለይ በተለያዩ ምክንያቶች ከሆነ ከፋራው ደግሞ የተለያየ ነው የሚሆነው እና ጥንቃቄ ወደፊት ማድረግ አለባት። ባለፈውም ቢሆን የተወሰኑ ከፋራዎችን አድርጋ ከዚያ በኋላ ወደፊት ላለው ጥንቃቄ ማድረግ ያስፈልጋል። ጀዛከላሁ ኸይር። ሌላ አራተኛ ጥያቄ አለኝ። እሺ። የሆነ በማህበር ተደራጅተን ቦታ ተሰጥቶን ነበርና ቤት ሰርተናል። የማህበር ቤት? አዎ። አዎ። እና ክፍያው በሪ ሄሊ ስለሆነ የቀረንን ክፍያ ያው የተወሰነ በአመት ተመስቦ ያንን እንከፍላለን። የፎይታ ጊዜ የሚባለው ሁለት አመት አልፎ አሁን ግን ስንከፍል አሁን ደግሞ ከፈልነው ላይ 25 ብር ተጨማሪ ወለድ ከፍለናል። አብረና ለ50 አመት ነው ይሄ የሚለው ካገኘን ቶሎ መክፈል እንችላለን። አሁን ለምሳሌ እኔ 12000 ብር ነው የቀረብኝ ያን መክፈል ስላልቻል በ50 አመት ነው የምከፍለው። እና ይሄ የሚጨመረው 25 ብር ወይም 50 ብር ወለድ እንዴት ይታያል? እሱማ ወለድ ነው እኮ ምንም ማረጋ አይቻለም። ለዚህ ነው እኮ የፎይታ ጊዜ በሰጡት ሰዓት እንደማንም ተጣጥሮ መክፈልና መላቀቅ ነው። አለበለዚያ ካልተቻለ እንኳን ይሄንን ሽጦ መሄድ የሚቻል ከሆነ ይሄን ሽጦ በአቅም መግዛት መቻል ነው ያለበት እንጂ ወደ ወለዱ እስከሚገባ ድረስ ጠብቆ ወለድም ቢሆን ከፍላለሁ ብሎ ራስን ማታለል ከአላህ ጋር ጦርነት ማወጅ ነው የሚሆነው። አላህ በሰጠን አለመብቃቃትን ነው የሚያመለክተው። እና የፎይታው ጊዜ እያለ ተሎ ጨርሶ መላቀቅ ግን ለዚህ ሁሉ መፍትሄ ነው እንጂ የፎይታው ጊዜ አልፎ ወደ ወለድ ከተገባ 25 በመቶ የሚሆን 10 በመቶ 1 በመቶ የሚሆን ወለድ ነው። እሺ ባገኘው ሰዓት ይከፍላለሁ። ይሄ ዘንድሮውን የከፈልኩትን እንዴት ነው ማድረግ የሚችለው? ላላ ችግር የለውም። ይሄ አሁን ሳታቅም ሆነ
لزيتا انتنون وانو نبرت اندايهد بلا كفالك قن مدقا قم يلبتم عندما عنن بلا عمتوز كما متعطو بفيز جاكتا راس كنز عماد راجي اسفل لقال بيته نهي بيت مالت قنا بزو بيته سبب مفرابت بمهونو يولد مسارات عبره للتاس قبابت عيق قبهم بارك الله فيك وعليكم السلام ورحمة الله وبركاته السلام عليكم سعودية السلام عليكم وعليكم السلام ورحمة الله وبركاته أيوة أيوة ثلاثة هوني اها صلاه لاي هنا صلاه فتت مغرب سلام نبه اه مغرب يسجدك عرفت لو بال يا صوت بس يلا عند ركعه هنا فتت بما فتحت اها اقرتك أقرتك مالتنا؟ آه. من هنا؟ لمن أقرتك؟ آه بس. أي إيش؟ طيب أتركه. ما هو كسوة ما تعبنينا كذانا. السلام عليكم يوتيوب يا وعليكم السلام ورحمة الله أيوة أنتن يلي هون عباد يا عباد وليج يفتح ليج العباد هي وعينه مين أيش الحاجة يا عباد وليج أي بالهم ليج يفتح ميست يلي جو ميست هو الجزية مع أجنبي وعدل لكم يلي جو ميست معرفة نعرف يعني أنت يا أباته مست ينجر الناته هو الجزي أجنبي هذا اللي تشم. ها ينجر الناته دنيا بفتاة أجنبي أتونم. ينجر الناته يا أنت مستم أنت بتفتاة لا أباته أجنبي هذا اللي تشم. هاي يا فاش هاي النتيجة كي. إيش. لا. نعم. السلام عليكم سعودية. وعليكم السلام ورحمة الله وبركاته السلام للشيخ الحمد لله خير إن شاء الله طياقة نبري طياقة يمن جمر علي سيولد حقيقة على رب كلتن عون ولتنيا علي تولد خلتنيا علي تولد حقيقة عند لي بيهون شكرا لك شكرا لهم اليوم دي قسو كبار نو بقى زي ما دي عزم عدهن ترته ما سدست نو منقر نو خير إن شاء الله أشي أهون لدي هواك السطات يبال عندي تنو شرط السطات لي عندي تنتبوتا تكفلون عندي تنمتبوتا سوست لسوست تكفلو عليه عندو متقاب زبتنو عندو لقربيت متسات أو نو لزمد عزماد متسات أو نو بيشقرون بايشقرون عندن يو دقمو لدي هافا لقه متسات أو معلتنا مثال من يد ها قربيت وتشكهونو بيجاتو سبتشن دقنا ملش مسؤول دكتور بعملش هنا من تشكر الله تعالى تشكر له من هنا لا ترونا من جندهم تعالى خير إن شاء الله بتأم سجنا بشي الله يستر جزاك الله خيرا بارك الله فيك آمين وإياكم إن شاء الله السلام عليكم يوتيوب يا السلام عليكم وعليكم السلام ورحمة الله ويجاكي نبرا هنجي اها
በእስልምና ክልል በፈቃደኝነት ከባለቤቴ ጋር በፈቃደኝነት ነው ከቤተሰብ ሳልስማማ ቀረው ነውና ለሶስት ወር እስከፈቀድኩኝ ከቤተሰብ እስካሁን ያለኝ ከሆንኩኝ በኋላ ደግሞ ለንና ايوه طيب السلام عليكم. وعليكم السلام. اهلا اهلا. ايوه هلا. السلام عليكم. وعليكم السلام ورحمه الله. ጥያቄ ነበረኝ። እሺ። ጓደኛዬ ከአራት ዓመት በፊት አግብታ ነበረ። ምን ብላ ነበር? አግብታ ነበር። ባህር ዳር ነበረች እና ባለ መስማማት ጥዋት ሄደ። ጥሏ ለማግባት ሌላ ለመዘውን ይፈልጋል። ኒካው ብልኝ ብላ ስጠይቀው አላወርድልሽም አላት። ይሄ ነገር እንዴት ነው የሚታየው? ጥሏት የት ነው የሄደው? ወደ ክፍለ ሀገር ሄደ። እዚህም አዲስ አበባም ነበረ። ልካውርድልኝ ስትለው አንቺ በፍጹም እንድታገቢ አልፈልግም ነው ብሎ አላወርድልሽም አላት። ምን ማድረግ ነው ያለባት? ላ እናንተ አዲስ አበባ ምን ችግር አለው? ሸሪያ ፍርድ ቤቶች አሉ። ለሸሪያ ፍርድ ቤቶች ሄዶ ማመልከትና ጥሪ እንዲደርሰው ማድረግ ነው። ከዚያ በኋላ ሸሪያ ፍርድ ቤት መፍትሄ ይሰጣል። ይሄ ምን ችግር አለው? ሸሪያ ፍርድ ቤት ሄዱ። ስለዚህ ሸሪያ ፍርድ ቤት ሄዳ ሳትጠይቃቸው ኒካ ማሰር የለባትም ነው? ኒካህ ላይ ናት እኮ አሁን ያለችው። ሸሪያ ፍርድ ቤት ሄዳ ገና ሙግት አለባት እንጂ ሊመጣ ይችላል እኮ። ጥሪ ሲደርሰው ሊመጣ ይችላል። ጥሪ ሲደረግለት ካልመጣም ሸሪያ ፍርድ ቤት የሚለውን ነገር ገና መስማት አለባት። የሰው ሚስት ናት እኮ። እንዴት ሰው ኒካህ ላይ ኒካህ ታገባለች? نعم. السلام عليكم سعودية. وعليكم السلام ورحمة الله. أهلا. يا جينا بنا أستاذ. أه. ما زلت. أه. ثلاثين ستة سو. من يعلى؟ አይሰማም። የተሳተፈው እንዴት ይታያል? ሳይጨርስ ሶላት የተወሰው የማይሰግድ ሰው ላ የፈታ እየሰገድኩ ያለ ፈተው ሳይጨርስ ለምን ሆነ? አረ ቴሌቪዥኑን ተውና አናግረኝ። በመሀል ሰው መጣብኝና አረ ሰው መጣብህና ሶላት አቋረጥክ። ትልቅ ወንጀል ነው ይሄ። የአላህ ስብሓንሁ ወተዓላ ሶላትን እየሰገድክ ሰዎች ስለቆረቆሩ ወይም በር ላይ ይቆማሉ በሚል ማቋረጥ የለብህም። ምናልባት አደጋ ሊደርስበት ይችላል ብለህ ከፈራህ ነው። ልጅ ኤሌክትሪክ ሊይዝ የሚያስፈራ ከሆነ እሳት ውስጥ ይገባል ብለህ የምትፈራ ከሆነ ወይ ወጥቶ ይሄዳል ብለህ የምትፈራ ከሆነ ነው እንጂ በፍጹም ሰው ገና በር ላይ ይጠብቃል በሚል ሶላት ማቋረጥ ከትልቅ ወንጀል ነው። እስትግፋር ማድረግ አለብህ፣ ቀዷ ማውጣትም አለብህ። ላላ ጨረስኩት ሳይሆን እንደገና ነው መስገድ ያለብህ። መጨረስ ሳይሆን እንደገና መስገድ አለብህ። ደግሞ እስትግፋር ማድረግም አላህን ማረኝ ያ ረቢ፣ ከአንተ ሶላት አብልጬ ሌላ ሰው ህጄ የሰው ጥሪ አክብሬ በመሄድ የተሳስቻለሁ ብለህ እስትግፋር ልትጠይቅ ይገባሃል። እስትግፋር ነው። ኢንሻአላህ። ወአለይኩም ሰላም ወራህመቱላህ ወበረካቱ። ኢትዮጵያ ሰላም አለይኩም። ወአለይኩም ሰላም ወራህመቱላህ ወበረካቱ። አይዋ ኡስታዝ ጥያቄ ነበረኝ። አንድ ሰላት ሲቆም አንድ ሰው ንያ በአፉ መነየት ይችላል?
باف مني باف منيت بدعانه بدعانه نويت أن أصلي لله تعالى فرض صلاة الظهر أربع ركعات مأموما أو إماما أو منفردا بلويهن بقال من ناقر بدعانه لما أني نقرال إيكو بعربين ياهن أني زهرن أرات ركعارج بچين هنية وديك بلا زر فرد لمسجد يتزقات جهنون ملو لما أني نقرال لهي سلزي يهنن مالت زنبلونو مالا يعني نو نية مالت بلبش اندمت سكجي ما سادر مالت نو قولتن يوت إياكيش قولتن يوت إياكي دومو سيد لجي وزر ستون عصد أتأون مال خلقين أبدار مالت أو سيد لجي حايد ستون كحايد ستس أداوي كجنابا ستتاتف مالت نو آه سيد لجي ستتاتف مجمريا ياو مانم سوند وندم هنا سيت كودة تتبت سوندو كمجبعته بفيت استنجاء مدرج متصدادات يسفل قال يعني متصداد جاك على وشين بدم فساشين داين وراتشوس كمي أنت كمتصداد درس شو المتصدادات يسفل قال كذي أبو هلا ودو عندم النادر جندلي لا ودو ودو أن مدرجنو ودو كج الرسني أبو هلا ودو أشين من التعب بتبوت علي وهم متراكم كهونة غراتشن بيتاتبهم بيتاتبهم بزلاوت إلهم. قال هونا جن غراتشنم ودواتشنن كجرسن بحالا كزيام جمري علي راساتشن لاي وهم أفسسنو راساتشن وها أغراتشن وهادر سوتال وستون جبتو تال كالنا بق أني أتشن بمجمر صوص جزي بمفسس كلايس كتاين الدارس ما دناجنو كزيام بغراب كل نزي كزيام تعطوا موتاتنا. فاش في صوت سينيو دومو هم بفرد صلاة لاي سجد في النادر بي راسات سنية قل دعا مارك انتلال فرد صلاة لاي انكوانا يقل لي على دعا نو يقل لحاجة كونو من نادر باربن يام بيهون ربنا اتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار يهنن عينت مسلوچن دعاء سنادر يگل دعاءچن نو بيهونم گن انداو ترا نگر سرگين اسامرلين اندي هاستكاكللين يالو زرزر نگر دعاء مادرگ فرد لاي تگبي ادلم لسنا صلات لاي اندفلكش دعاء مادرگ تچالش ماشي ارتنيو دومو اند سو كيمامو فيت مسجد يچلال بوتا انسين منام بلو وتو مالس او خلاف على البيت يا علماء مش خلاف على اصله ياو كامام حالا هو مكتل نو مكتل سو تكتاي مالت كحالا ميهون مالت نو قالو راسو جن بوتا البقا بيل بيقدم بامامو قطتا في اللفيتو سكال هون درس بقاي بكل بك بيقدم بغرا بكل بيقدم منو شجر يلو ميلالو ان شاء الله حياتي سمياتو بتام ودتالو السلام عليكم وعليكم السلام ورحمة الله وبركاته لا الله بلا شو الدرشين جيتا الله ودرش جزاك الله خير نعم كتنش رفت بوهلا نملس بتالا بزوات راقو إن شاء الله جزاكم الله خير የመጀመሪያዎቹ ሰሃባዎች አንደኛው የነበረው ኢትዮጵያዊው ቢላል የመጀመሪያውን አዛን አደረገ እኛም በስራቸው ታታሪ ርዝቃቸውን አክባሪና ታማኝነታቸውን ማስመስካሪ ለሆኑት ፍላጎታቸውን ልናሟላ እስከዛሬ በቅርንጫፍ መስኮትና ቅርብላቸው የቆየነውን አገልግሎት በማሳደግ የሸሪዓው ኮሚቴ ባጸደቀው መሰረት የመጀመሪያውን ከወለነጻይ ባንክ አገልግሎቶችን ብቻ የሚሰጥ ቅርንጫፍ በቦሌ ሚካኤል ከፍተን ቢላል ስንን ሰየምነው እንዲሁም ከ30 በላይ ቅርንጫፎችን በአዲስ አበባና በክልል ከተሞች የከፈትን ሲሆን በቅርብ ጊዜ ውስጥም በሁሉም ማቅጣጫ ለደንበኞቻችን ቅርብ እንሆናለን።
ለተሟላ ከወለነጻ የባንክ አገልግሎት የኢትዮጵያ ንግድ ባንክ ሁሌም የሚተማመኑበት ባንክ ባንካችን የኢትዮጵያ ንግድ ባንክ ወለነጻ የባንክ አገልግሎት በተጠናከረ መልኩ መስጠት ጀመረ። የኢትዮጵያ ንግድ ባንክ በሸሪያ ፋይናንሲንግ መርሆች ላይ የተመሰረተ ከወለነጻ የባንክ አገልግሎት በተጠናከረ መልኩ መስጠት መጀመሩን ስናበስሮ በደስታ ነው። አንቱ የተባሉ የሸሪያ ምሁራንን ዶክተር ጄላን ከድር፣ ሼህ መሐመድ ሐምዲን፣ ተባባሪ ፕሮፌሰር ኑር አብዲ፣ ዶክተር መሐመድ ዘይን ሁሴንና ኡስታዝ አወል አብዱል ሀብ በበላይነት አገልግሎቱን እንዲቆጣጠሩ ሰይመናል። ያለ ትርፍ ባደረም ያስቀምጡበት የወዲያ ቁጠባ ሂሳብ፣ ትርፍ ለሚፈልጉ ደንበኞቻችን ሙዳራባ የኢንቨስትመንት ቁጠባ ሂሳብ፣ ለኢንዱስትሪ ግብዓቶች፣ ለንብረት ወይም ዕቃ ግዢ፣ ለወጪና ገቢ ንግድ፣ ለፕሮጀክት፣ ለክራይ አገልግሎቶች፣ ለርሻ ልማት፣ ለሁሉም የንግድ አይነት የብድር ፍላጎቶን የሚያሟላ የሙራባ ፋይናንሲንግ አገልግሎት ለኤክስፖርተሮች ልዩ የቅድመ ጭነት ፋይናንሲንግ አገልግሎት፣ ለሁሉም የባንክ ዋስትና አገልግሎቶች ካፋላ። የቤት ባለቤት መሆን ለምትፈልጉ ኢትዮጵያውያንና ትውልደ ኢትዮጵያውያን በጉጉት ሲጠበቅ የነበረው ከወለነጻ የቤት መግዣ ብድር አገልግሎት በቀዳሚነት መስጠት ጀምረናል። በውጪ ምንዛሪ በሚከፈት ሂሳቦ ቅድሚያ 20% ይቆጥቡ፣ ያለወለድ የቤት ባለቤት ይሁኑ። የኢትዮጵያ ንግድ ባንክ ሁሌም የሚተማመኑበት ባንክ። السلام عليكم ورحمة الله وبركاته. كرفت وعلى تمل سنال عندان دوتشو بزوك زي تدقا قامت إياكي كهون كرفت بفيت تتأيكوين ببروت إياكي لاي عاكيكا ما زقيت عاكيكا بتولده بسامنتو ما انتر بسابعتن يوكانو باسرارتن يوكانو ويمدقمو بهايا اندن يوكانو بيهون يتوددنو إلونا كزيا باللفقن مچوم جزي بتمچو جزي مادرق جالان ግን ማድረጉ በጣም ተገቢ ሱና ስለሆነ መሳነፍ የለበትም። ሰውኮ ሚስቱ ወልዳ አንድ አይደለም ሁለት ሶስት ያርዳልኩ ስለማያቀው ይሄንን ሱናውን ስላልሰማ ነው እንጂ ይሄንን ማድረግ የሚከብድ ስላልሆነ ነው አድርጉ ይያልነ ማደራም እንለው ማለት ነው። ናም ሰላም አለይኩም። السلام عليكم. السلام عليكم. وعليكم السلام ورحمة الله وبركاته. أستاذ يا جنيت. إيه. جمعة صلاة بولت كبارات مسجد الصلاة. جمعة صلاة كهولت بلاي. إيه. جمعة صلاة. يا الضحى صلاة. أها جماعة هنا ما علتنا؟ لا بسم. إيه. جمعة صلاة. إيش يا الضحى صلاة إيه. አራት መስበት ይቻላል። በአራት ማለት አራት ሆኖ ማለት ነው። አራት አባራት ረካ። አሀ አራት ረካ እስከ 8 ይቻላል። እስከ 8 ይቻላል። ባይሆን 2 2 እየሰገደ ነው መሐመድ ያለበት 2 2 2 2 ነው። በአራት አንድ አንድም ጊዜ በአራት መስበት ይቻላል። ላላ 2 2 ይቻላል። ግን አለማድረጉ ነው የሚመረጠው። እንደ ሰላተውን ያ يلا سلام. وعليكم السلام ورحمة الله وبركاته. السلام عليكم يتبع. وعليكم السلام ورحمة الله. أيوة عنده وندي من البرنة. أيوة وعليكم السلام ورحمة الله. تلبيين انتو عوني قال أورا عشي عنده وندي من البرنة. ها የሆነ ነገር ላልነካ ብሎ ቁርአን መጣ። ቁርአን መጣ አይዋ የሆነ ነገር አልነካም ብሎ ቁርአን መጣ። አልነካም ብሎ አይዋ እና ያን ነገር ነካ። እህ እሺ ንገረኝ። እና ደግሞ ያው ለካሱ ያው ያን ነገር አፈሰ ማለት ነው። ማለት ነገር ነው። ስለዚህ ተፋረለበት ወይስ ምንድን ነው? አፈረሰ ነው። አፈረሰ ነው አይደል?
በቁርአን ከማለ በኋላ አፈረሰ ማለት ነው አይደል? አዎ ከፋራ አዎ በአላህ ቁርአን መማል በአላህ ቁርአን መማል በአላህ ከአላህ ሲፈቶች ባንዱ መማል ነውና አዎ በአላህ ቁርአን መማል ይቻላል ነው የሚሉት ለምን ቁርአን ያአላህ ሲፋ ባህሪ ነው ከአላህ ባህሪያቶች ባንዱ ማለት ነው ግን የመማያ ቃሎች ወላሂ ቢላሂ ተላሂ ስለሆኑ በእነዚህ ቃሎች ነው ማድረግ ያለበት በቁርአን ቁርአን መታ ማለት ግን እንደው ቃሉ ከባድ ነው በቁርአን ማለት ይሻላል በቁርአን ማለት ነው የሚሻለው እና በቁርአን ከማለ አላደርግም ብሎ ከዚያ በኋላ ካፈረሰ ከፋራ አለበት ከፋራ አለበት አላህ ሱብሃነሁ ወተዓላ በሱ ባህሪ ከማለ በኋላ አፈረሰ ማለት ነው በአላህ መማል እና ማፍረስ ደግሞ ከፋራ ያስወጅባል ከፋራው 10 ሰዎችን ማብላት ወይ 10 ሰዎችን ማልበስ ከነዚህ ምርጫዎች አንዱ ነው ወይም ደግሞ ሲያቀተው እነዚህን የማይችል ደሃ ከሆነ 3 ቀን ይጾማል ማለት ነው طيب مرحبا جزاك الله بك السلام عليكم وعليكم السلام ورحمه الله وبركاته كيف ماشي ايوه يا كي نبري ها قدني نبرتنا لسا غوا بلا بيتسر باكل يعني رقنا ሩክ ስለሆነ ኒካ ለማሰር ቀን ይዛሉ ተቀጣጥረው ማለት ነው እና እነሱ እንደዛ ቀን እንደያዙ እሷ እዚህ ታገባለች አባትየው ደግሞ ወክልና ይሰጡት ለባሏ ጓደኛ ነበረ እና ይሄ እንዴት ይታያል ለማያውቁት ማለት ነው አይደል አዎ አያውቁትም እዚህ ሀገር ዘመድ ስለሌላ አባቷ የእሷን የባል ጓደኛ አነጋግረው ወክልና ይሰጡት ማለት ነው እኔ ለማያውቁት ሰው ተሰጥቶ የሚታሰር ኒካህ አግባብ ያለው አይመስለኝም ለማያውቁት ሰው ማንነቱን አያውቁም ልጅ እንደ አርልኝ ለገሌ ብሎ መስጠት ተገቢ አይደለም ባሏን ያቃሉ ባሏንም አያውቁም ያው እሷና እሱ ናቸው የሚተዋወቁት ባሏንም በምን አላህ ይጠብቃት እንጂ ለማያውቁት ስብስብ ነው የሰጧት እቺ ልጅ ባሏንም አያውቁም ዳርልኝ የተባለው ሰው ማያውቁም ምን እንደሚያረጋትም አይታወቁም ስለዚህ በእንዲህ ያለ መልኩ ጋብቻን መፈጸም በጣም ስተት ነው ለጋብቻ ያለን ክብር በጣም እየወረደ መጥቷል ማለት ነው እንጂ እንዴት አንድ ሰው ልጁን ለማያውቃት ሰው ወክሎ ዳርልኝ ብሎ ይሰጣል አይሆንም እንዲህ ያለ ነገር ሽክራን ጀዛከላህ ኸይር السلام عليكم يوتيوبيا السلام عليكم وعليكم السلام ورحمه الله ايوه انت نبر بياكي نبر عند سو نا يرسي كوينيا لا جابت نبرنا كوينيا جبت معلمي من جيت انا جبت انا ጮኛ ገልቶ ማለት ነው ያገባ ጮኛ ገብቶ አጨ ማለት ነው አዎ ከዛ ካንቺ ውስጥ ይበቃል እንደዳተው ላላገባ ብሎ ቃል ገባ እሺ በቁርአን መጣ እሷም መጣች አረ መጣ ትበሉተው በቁርአን ማሉ በሏቸው ለምን ነው ቁርአን የሚመጣው ቁርአን ይመጣል እንዴ እኮ ማሉ ስለዚህ አሁን ደግሞ በቃ እሷ ከዳችሁ አዎ እሷ ከዳችሁ ከዛ አሁን እሱ ማግላት ይችላል ማለት ነው አሁን ያለው እንደዚህ እሷ ከዳችሁ ታዲያ ምን ሊያደርግ ነው እሷ ሊጠብቅ ነው እንዴ እስከምታደርግ ይጠብቃል እሷ አገባች ወለደች ልጇን እስከምትድረው ነው
ما فرست تشلالج لمن على اللكم قدوا على الرسم سلام عليك بتش عند الرسول نزينه قرآن متشلين قرآن متعلين معلين استي والله يبي مبى بالو تنزي متج عاجو سوت سلام متراترونه قال ما عندي فرس مسلوه ما فرس مسلوه تجونه إيه ما هلا سلال باتجو أتفرسوان لاتجو تدارنا ونا يتشعل نجر كايو ويم نجمو بزي تدارس بمقتل يمفتر أو تجر كذي يباسا نو كالو محلات شون عفرسو يمرتو تنتدار يعقبونا النسو كفارات شون يواتعلو السوام كدات شوات بولو لمن اندتو وچو راسواتا كارلش السوام بيهون السوام انبي كالتشين سالا قبانو رالوه بلو بفتسو بايهون السوام عندن يا سوا يزوم سلالا فررسا السوام نو كفارا ميزات السوام دمو راسواتا كارلش لمن دا فررسا شو راسواتا كارلش جزاك الله خير السلام عليكم تقارطال السلام عليكم أيوة السلام ورحمة الله أي نيجار كالهونة تلفزيون نيجار نوعه نتاره نيجار النجار إيشي ايش دمت بالبيت ايه ساعتك قابو بفي تساستاتشو نمبر ايوه دمت وروق لو ايسا ماما كما قاباتاتشو بفيس ستتفتسماتشو ها ها قيابو هلا عند بولنا عمنا تتخي ان شاء الله دمسهن كفارقة ستتأييك انو ويا ايالا ايوه السلام عليكم سعودية وعليكم السلام عليكم عبد الله اها أو ندلج ما جرزو قديت عنهم، لو ندلج جرزات وقديت عنهم، ما جرز على البيت، أهون بيهون يدرس، شو قريه لهم؟ لازم ما جرزتينه؟ إيه قدنه. بارك الله فيك. السلام عليكم يوتيوب يا. السلام عليكم. عليكم السلام ورحمة الله وبركاته. أهلا وسهلا. الحمد لله رب العالمين. أخاتنا أبو سبرين من كرياد من نوج. أهلا وسهلا أهلا وسهلا. الحمد لله. حفظكم الله كيف حالكم؟ بارك الله فيك. وياكم. قديش عند تياك منا وعند ملكتنا يعني شيخاتنا. زكام بتملكك رمضان تتبقونه دي موت عجالة بتان بسو انجدي عون رمضان لبيواتام كذابة فيتس يتشدرو كالو لمسالي عون بعفر كلل واندو موتشاچن ويدو تشاچن
ሙስሊሞች ናቸው በጣም ችግር ላይ ናቸው ያሉት ከ220ሺ በላይ ለነዚህ ሰዎች ምግብም የሴቶችም አንዳንድ ነገር መጠቀሚያም ጉፍታም ሽርጥም ምናምን ብዙ ነገር ምግብም ምናምንም ያስፈልጋቸዋል እና እንደው ዘካቸው እንግዲህ ገና ላልደረሰ ሰዎች ቀድሞ ቢያወጡ ሀል ያኔ አጅሩ እንዴት ነው ቢሰደቁስ እንዴት ነው በዛ ላይ ደግሞ እንደው ሁሉ ሙስሊም ወንድሞች እነዚህ ሰዎች ቢያስባቸው ቢያስታውሳቸው ማዳበሪያ እየለበሱ ነው የሚተኙት እና እንደው በዚህ ኸይር ማድረግ ለሚፈልጉ ይህን ለማስተላለፍ ነው በሌላውም ደግሞ እንደው በትንሹም ደግሞ ዘካ ማውጣት የሚችል ሰው ሀል ቢያደርገው እንዴት ነው ብዬ ለመጠየቅ ነው ሼኻችን አላህ ያፈቅም جزاك الله خير بارك الله فيك مجمريا الله سبحانه وتعالى يهنن فتنا بتلايو بوتاوش لاي بغرفم بشتام بطورنتم يتسك عيو يعلو يا هاجر وغنوشن بمولو بعالم لاي يعلو هزوشن بمولو الله نس عند وطعنا فرج عند ستعشو كسو مفتيهين دي متع الله نلمنا الله የሰው እርዳታ ምንም ቢሆን የትም ላይ መድረስ አይችልም እንጂ እርዳታ ብዙ እየተደረገ ነው ያለው ሰዎችም ብዙ እየሞከሩ ነው ያሉት በእያሉበት ቢሆንም ግን ሰው ሰጥቶ ሰውን አያረካም ከአላህ ስጦታው ይምጣ ከአላህ ረፍቱን አላህ ያምጣላለሁ በሁለተኛ ደረጃ ሰዎች ለወንድሞቻቸው ለእህቶቻቸው ለማድረግ የሚችሉትን ነገር ሁሉ ማድረግ ይገባቸዋል በተለይ በእንደዚህ ያለ ጊዜ ይሄ ግዴታ የሆነባቸው ዘካና አይደለም ትርፍ ሶደቃ ሶደቃዎችን ሙፊ አሟሊሂም ሐቁ ማዕሉም ሊሳኢሊ ወልማህሩም ኢላላህ ገንዘቦቻቸው ውስጥ ትክክለኛ አማኞች ማለት በገንዘቦቻቸው ውስጥ ለሚለምንም ሆነ ለማይለምን እንደው ችግር አለው ለተባለው ሁሉ መብት አለው ብለው የሚያምኑ ናቸው ይለናል አላህ ስለዚህ ሙስሊሞች በእጃችን በኪሳችን በባንካችን ያለው ገንዘብ የኛ ገንዘብ አይደለም የኛ ገንዘብ ማለት አሁን እንደዚህ ተቸግረው ላሉ ሰዎች ሰጥተን አላህ ዘንዳ ያስመዘገብነው ለአኺራ ያስቀመጥነው መስጂድ የሰራንበት ቁርአን ያቀራንበትና ሌሎችን በኸይር ላይ ያዋልናቸው ነው እንጂ የተቀመጠው ማለት የወራሽ ገንዘብ ነው ወራሽ ምን ሊያደርግበት እንደሚችል አናቀም ሶስተኛ የዘካው ጥያቄ ነው ዘካ ከወደፊት ሊያደርገው የሚችል ብዙ ጊዜ ሰው ዘካን የሚያወጣው ረመዳንን ጠብቆ ነው እንግዲህ ረመዳን ላይ አጅሩ ሙዳዓፍ እንዲሆን ፈልጎ ማለት ነው እጥፍ ድርብ ክፍያ እንዲከፈለው ፈልጎ ነገር ግን እንደዚህ ያለ አደጋ ሲመጣ እንኳን ዘካ የወጀበበት አይደለም ያልወጀበበት ወደፊት ገና ረመዳን ላይ እከፍለዋለሁ ብሎ አመቱ አልደረሰም ይያለ እየጠበቀ ያለ ሰውም አስቀድሞ መስጠት ይወደዳል ይመረጣል ይበረታታልና ዘካ ያለባችሁም ዘካ ያልወጀበባችሁም ካላችሁ አካፍላችሁ ይሄን ህዝብ ማዳንና ጊዜ ማስተላለፍ የያንዳንዱ ሙስሊም ሐላፊነት ነው ለማለት ነው ጀዛከላሁ ኸይራን جزاكم الله خير فضيلة الشيخ እንግዲህ በሳውዲ አረቢያ ልብስ እየተሰባሰበላቸው ነው ከያረቦች ቤትም ሆነ እህቶችም ጋር ወንድሞችም ጋር ያለውም በሪያድ በጅዳ እንድትጠቅም ወንድማችን እየተንቀሳቀሱ ነው በኢትዮጵያ በቅርብ ያሉ ደግሞ ሴቶች አንዳንድ ነገር የሚያስፈልገውን እንደው እህቶቻችሁ አሉ አስቧቸው ሚዳውን ካላት ታገኛላችሁ አንተንም ጀዛኩም الله خير فضيلة الشيخ الله يحفظك بارك الله فيك جزاك الله خير الله يحفظك السلام عليكم وعليكم السلام ايوه افريكاتي افريكاتي بينو اهو اشي عن ايك اها ايك من من ወንዱ ክርስቲያን ወንዱ ሙስሊም ነው ሴቷ ክርስቲያን ነች አዎ ይሄን ማግባት ይችላል ነው ያደረገው ወንዱ
مسلم ወንድ ክርስቲያን ሴትን ማግባት ይቻላል ወይ ነው? ይቻላል ግን አይመከርም ግን አይበረታታም። በእኛ ሀገር አይነት በተለይ የሃይማኖት ቦታዎች ላይ ሲሄዱ ነገ የሃይማኖት በዓላት ሲመጣ እሷ ገብርኤል ስታከብር ሚካኤል ስታከብር ማርያም ስታከብር በጣም ነው እንትኑ ትዳሩ እንዴው ለጊዜው ፍቅር ዝም ብሎ ስለሚያነፍሳቸው ካልሆነ በስተቀር ትዳሩ በጣም አስጊ ነው የሚሆነው። ለማንኛውም ሸርዑ ሙስሊም ወንድ አይሁዳ ሴትን ወይ ነሳራ ሴትን ማግባት ይፈቅዳል አይከለክልም። ተቃራኒው ነው የማይቻለው። ሙስሊም ሴት አይሁዳ ወንድን ወይም ክርስቲያን ወንድን ማግባት አትችልም። ወንዱ ግን መሪ ነውና ኃላፊነት ያለው እሱ ነውና ህዶ ህዶ ቢያንስ ቢያንስ እሷን ባያሰልማት እንኳን እሷን ባያሳምን እንኳን ልጆቹን ለሷ የመስጠት ድሉ ስለሌለ ወደሱ ስለሆነ የሚሄዱት የሱ ልጆች ስለሆነ የሚባሉት ሊያገባ ይችላል። ናም ሁለተኛ እንትን ወሪ ማከቡና ማለት ነው። እ? ጌቶ ምን ይባላል? ወሎ? አዎ ጌታ። እህ? ምን ይባላል ከዛ? እይ ጌታ ምን ይባላል? ይሄ ይሄዱ የነብዩ መሐመድ ልደት እና ከብራለን ይላሉ። አዎ እነሽ እጆቹ ሰይዱል ቡሽራ ቀብር ማለት ነው ወይም እዚያ አካባቢ ማለት ነው። እህ አይ መጀመሪያ የሚሄዱት ምን ሊያረጉ ነው? አይ እንደዚህ ይሰራል እኮ እንደዚያ ባያ የነብዩ ላ የነብዩ መሐመድን ልደት ለማክበር አይደለም አሚከደው እዚያ የነብዩ لا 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 يا نبي محمد صلى الله عليه وسلم لذات المكبره ربيع الاول نو ربيع الاول بيبيته بيالبت هو نو انج كاكبرس اندو بايهونم تغبي بايهونم المكبره غتا قبر لا يتهدو نغوس قبر لا يتهدو ادلم غتا قبر لا نغوس قبر لا يمكدو غن لج سطين تامم يالله حدنين دهيتش يالله شجرون يالا كبرين لمالت نو يهي دمو كلكل نو شرك نو ለመቃብር መሳል ሙንከር ነው ተውበት ማድረግ አለባቸው ነው። ጀዛክላሁ ኸይራን። اسال الله سبحانه وتعالى باسماءه الحسنى وصفاته العلى ان يوفقني واياكم لما يحبه ويرضاه انه نعم المولى ونعم المجيب. السلام عليكم ورحمه الله وبركاته. ባንካችን የኢትዮጵያ ንግድ ባንክ ወለድ ነጻ የባንክ አገልግሎት በተጠናከረ መልኩ መስጠት ጀመረ። የኢትዮጵያ ንግድ ባንክ በሸሪዓ ፋይናንሲንግ መርሆች ላይ የተመሰረተ ከወለድ ነጻ የባንክ አገልግሎት በተጠናከረ መልኩ መስጠት መጀመሩን ስናበስሮ በደስታ ነው። አንቱ የተባሉ የሸሪዓ ምሁራንን ዶክተር ጄላን ከድር፣ ሼህ መሐመድ ሐምዲን፣ ተባባሪ ፕሮፌሰር ኑር አብዲ፣ ዶክተር መሐመድ ዘይን ኑር ሁሴንና ኡስታዝ አወል አብዱል ሀብ በበላይነት አገልግሎቱን እንዲቆጣጠሩ ሰይመናል። ያለ ትርፍ ባደራ የሚያስቀምጡበት የወዲያ ቁጠባ ሂሳብ፣ ትርፍ ለሚፈልጉ ደንበኞቻችን ሙዳረባ የኢንቨስትመንት ቁጠባ ሂሳብ፣ ለኢንዱስትሪ ግብዓቶች፣ ለንብረት ወይም ዕቃ ግዢ፣ ለወጪና ገቢ ንግድ፣ ለፕሮጀክት፣ ለክራይ አገልግሎቶች፣ ለእርሻ ልማት፣ ለሁሉም የንግድ አይነት የብድር ፍላጎቶን የሚያሟላ የሙዳረባ ፋይናንሲንግ አገልግሎት፣ ለኤክስፖርተሮች ልዩ የቅድመ ጭነት ፋይናንሲንግ አገልግሎት፣ ለሁሉም የባንክ ዋስትና አገልግሎቶች ካፋላ። የቤት ባለቤት መሆን ለምትፈልጉ ኢትዮጵያውያንና ትውልደ ኢትዮጵያውያን በጉጉት ሲጠበቅ የነበረው ከወለድ ነጻ የቤት መግዣ ብድር አገልግሎት በቀዳሚነት መስጠት ጀምረናል። በውጭ ምንዛሪ በሚከፈት ሂሳቦ ቅድሚያ 20% ይቆጥቡ፣ ያለወለድ የቤት ባለቤት ይሁኑ። የኢትዮጵያ ንግድ ባንክ ሁሌም የሚተማመኑ